የወተት ምርታችን ካለን የእንስሳት ሀብት ጋር ያልተመጣጠነበት ዋናው ምክንያት ምንድን ነው ሲባል በርካታ ጉዳዮች ሊነሱ ይችላሉ። የመኖ ዋጋ መጨመር፣ አምራቾች የሚሸጡበት የወተት ዋጋ ዝቅተኛ መሆን ወይም ደግሞ በዚህ ምርት ላይ ተገቢውን ጥቅም እናገኛለን ብሎ ባለማሰባቸው ምክንያት ትኩረት ባለመስጠት ይመስለኛል። ሌሎችም ምክንያቶች በሀገሪቱ ላለው የወተት ምርት ማነስ መንስኤ መሆናቸው ነው የሚነገረው። የገበያ ትስስሩ ራሱ በሚፈለገው ልክ አይደለም፣ የታሰረ ነው። እንደ ኢትዮጵያ ብቻ ሳይሆን በአህጉር አቀፍ ደረጃ አፍሪካ ላይ ያለው አንዱ ችግር የገበያ ትስስር መፍጠርን አልተቻለም እና ኢትዮጵያ ውስጥም ያ ችግር እንግዲህ በሚፈለገው ልክ ከብቶች ብዙ ናቸው ብለናል። በዛ ልክ ግን የወተት ምርቱ ገበያ ላይ እንዳይወጣ ደግሞ እንቅፋት እንደሆነበት መረጃዎች ያሳያሉ። ቀሪውን ሜሮን በረዳት እንከፍል። ዳግማዊ ዮሐንስ በወተት ልማት ስራ የተሰማራ ወጣት ነው። ዳግማዊ የወተት ምርት ለሚሰጡት ላሞቹ ጥሩ እንክብካቤ በማድረጉና የተሟላ መኖ ለእንስሳቱ ማቅረብ በመቻሉ የሀገር ውስጥ ላሞቹ ሳይቀሩ በቀን እስከ 10 ሊትር ወተት ድረስ ይሰጡታል። በዚሁ ስራ የተሰማራው ሌላው ወጣት ደስታ ሙጬም ወተትና የወተት ምርቶቹን በማምረትና ለገበያ በማቅረብ ነው የሚተዳደረው። ሀገር ውስጥ አለን የቦረና ከብት 128 አካባቢ በብዛት ቁጥር፣ ከነሱ የምናገኘው ትንሹ ወተት 3 ሊትር ነው። ትልቁ ወተት ደግሞ 10 ሊትር ነው። የሎካል ቦረና ከብት በተለያየ ጊዜ መጽሐፍ ተጽፎ እነዛ ከብቶች እዚህ ቦታ ላይ ሃይላንድ ቦታ ላይ እንደማይሆን ተነግሮ ነበር እና እኛ በራሳችን ጥረት በተለያየ ነገር ያው ጊዜውም ስለተቀያየረ እነሱን ከብት አስገብተን እንደ መንግስት በአንድ ሊትር ተኩል የተያዘውን እኛ ከሶስት እስከ 10 ሊትር ማምጣት ደረጃ ደርሰናል። ሌሎቹ ደግሞ የፈረንጆች ከብቶች አሁን ያለው ሚኒመም እናገኘው ከ8 ሊትር ጀምሮ እናገኛለን፣ ማክሲመም 32 ሊትር። አሁን እዚህ በጠቅላላ ወደ 15 ላሞች ናቸው ያሉኝ። በቀን እስከ 30 ሊትር ወተት አልባለሁ። የተወሰነውን ወተት እዚሁ በማህበር ተደራጅተን ከተማ ውስጥ ጫንጮ ከተማ ውስጥ ነው የምንሸጠው። በእርጎና በጸጉር ቅቤ፣ የምግብ ቅቤ፣ አይብ አዘጋጅተን እንሸጣለን። የተረፈውን ምርት ግን ለአዲስ አበባ ነጋዴ ነው የምንሸጠው። ወዲህ ደግሞ የጫንጮ ከተማ አርሶ አደር የሆኑት አቶ ጉደታ ያዴቴ ላማቸው በምትሰጣቸው ጥቂት የወተት ምርት የቤተሰቦቻቸውን የወተት ፍላጎት በጥቂቱም ቢሆን ያሟላሉ። ስድስት ከብቶች አሉኝ፣ አራቱ የወተት ላሞች ናቸው። ከነዚህ የወተት ላሞች የሚገኘው ወተት እኔና ልጆችንን የምንጠቀመው። የሚገኘው ወተት ምርት ከእኔና ከቤተሰቦች ስለማያልፍ ለገበያ አውጥተን የምንሸጠው በጣም አልፎ አልፎ ነው። ኢትዮጵያ ምንም እንኳን በእንስሳት ሀብቷ ከአፍሪካ ከቀዳሚዎቹ ደረጃ የተሰለፈች ብትሆንም በሀገሪቱ ያሉ አብዛኛውን አርሶ አደሮች እንደ አቶ ያዴቴ የወተት ምርቶቻቸውን ለቤት ውስጥ ፍጆታ ብቻ መጠቀማቸው ደግሞ የሀገሪቷን የወተት ምርት አናሳ አድርጎታል። በኢትዮጵያ በባህላዊ መንገድ የሚመረተውን የወተት ምርት ጨምሮ በዓመት 4.6 ቢሊዮን ሊትር ይመረታል። ይሁንና ግን ይህ የወተት ምርት የሀገሪቱን የወተት ፍላጎት የሚያሟላ አይደለም። የመኖ ዋጋ ውድ መሆን፣ በሀገሪቱ ያለው የወተት ምርት ጥራት ማነስና የወተት ዋጋ ዝቅተኛ መሆን ደግሞ በሀገሪቱ የወተት ምርት በሚፈለገው ደረጃ እንዳይመረት ከማድረጉም ባሻገር ሀገሪቱ በዓመት በሚሊዮን ዶላሮች የሚቆጠሩ ወጪዎችን የወተትና የወተት ተዋጽኦ ምርቶችን ወደ ሀገር ለማስገባት እንድታወጣ ያስገድዳታል። የወተት ገበያው ማነስ፣ ዋጋ ማነስ ራሱ አንደኛው ትልቅ ተግዳሮት ነው። እኛ ገንዘቡን ማግኘት አልቻልንም። እኛ እየሰራነው ለገንዘብ ብቻ ሳይሆን ብዙ ነገር ለማስተካከል እንደ ሀገር ችግሩ ብቻ የችግሩ ተሳታፊ ብቻ ሳይሆን ከችግሩ ደግሞ ለመውጣት እኛም የችግሩ ብቻ ሳይሆን የመፍትሄው አካል በመሆን ነው እየሰራን ያለ ነው። መኖ ቫት ይነሳል ተብሎ ነበር፣ እስካሁን ድረስ አልተነሳም። የገበያ ትስስር ተብሎ ነበር፣ እስካሁን ድረስ አልተሰራም። በነጋዴ እጅ ነው ያለ ነው። እኛ ቀጥታ ከፋብሪካ ሄደን ለመግዛት አቅም የለንም። የገበያውን ሰብረን ለመግባት አንችልም። በሀገሪቱ ያለው የወተት ምርት ጥራት ማነስ ከመኖ ጥራት ማነስ ጋር የተያያዘ ነው የሚሉት የግብርናና የአሳ ሀብት ሚኒስትር ዴታ ዶክተር ገብረ እግዚአብሔር ገብረ ዮሐንስ በሁለተኛው የእድገትና ትራንስፎርሜሽን እቅድ መንግስት የመኖ ልማቱን ለማሻሻል እየሰራ ነው ብለዋል። እንግዲህ ይህንን ችግር ለመቅረፍ በተለይ በጂቲፒ 2 አቅደን በስፋት እየተሰራ ካለበት ካለ እየሰራንባቸው ካለንባቸው ዘርፎች ውስጥ የመኖ ልማትን መሰረት አንዱ ነው። የመኖ እጥረቱን ከመቅረፍ አንጻር በተለያዩ አማራጮች አርሶ አደሩ መኖ እንዲያመርት የማድረግ ነው። አንደኛ በጓሮ መኖ የማልማቱን ነው። ሁለተኛው አርሶ አደሩ በጓሮ አካባቢ ሊተክላቸው የሚችል ወይም ደግሞ በማሳ ዳርና ዳር ሊተክላቸው የሚችሉ በተጨማሪነት እንደ መኖ ሊቀርቡ የሚችሉ ላይ መስራት ነው። በሶስተኛ ደረጃ አርሶ አደሩ መኖን እንደ ማንኛውም ምርት ተመርቶ ሊሸጥ እንደሚችል ምርት እንደ ሰብል ምርት ማለት ነው አምርቶ በራሱ ማሳም ሊሆን ይችላል፣ በሌላ መልኩ አምርቶ ወደ ገበያ ለራሱም ለገበያም እንዲያቀርብ ከማድረግ አንጻር የሚሰሩ ስራዎች አሉ። የዓለም አቀፍ የወተት ቀን የወተት ኩባያችንን እናንሳ በሚል መሪ ቃል በኢትዮጵያ ለሁለተኛ ጊዜ በጫንጮ ከተማ ተከብሯል።
የወተትን ጉዳይ እንግዲህ በዚሁ አልቋጨነውም። እንደው አጠቃላይ ያለው የችግሩ ሁኔታ ምንስ መደረግ አለበት፣ መፍትሄው ምንድን ነው የሚለውን ጉዳይ ደግሞ እዚህ ስቱዲዮ እንግዳ ጋብዘን ምላሽ እንዲሰጡ እናደርጋለን። ዶክተር ብርሃነ ካሳ በወተት ልማት ዘርፍ የተሰማሩና የሕክምና ባለሙያ የነበሩ ናቸው። ጤና ይስጥልን ዶክተር። ጤና ይስጥልኝ። እንኳን ደህና መጡ። እግዚአብሔር ይመስገን። መልካም። እንግዲህ ቀደም ሲል የነበረውን ሁኔታ ተከታትለዋል። በተለይ ኢትዮጵያ ውስጥ ያለው የወተት ምርት በሚፈለገው ደረጃ ማደግ አልቻለም የሚለውን ጉዳይ አንስተናል። እንደ አህጉር ያሉ ችግሮችንም ለመጠቃቀስ ሞክረናል። በአጠቃላይ ግን ኢትዮጵያ ውስጥ ያለው ዋና ምክንያት ምንድን ነው? ወይም ደግሞ እንደ ማነቆ የሚታይ ችግር ካለ? አጠቃላይ ያለው የቴክኖሎጂና የእውቀት ወይ ትምህርት ባለመኖሩ ነው። አጠቃላይ ኋላ ቀር በመሆናችን የተከሰተ ችግር ነው። አጠቃላይ ችግሩ ስፔሲፊካሊ ስናየው አሁን መኖ ነው ዋናው ችግር ያለው እዚህ ሀገር። የመኖ ችግር ደግሞ አብዛኛው እኛ የምንጠቀመው መኖ ለእነሱ ስፔሲፊካሊ ተብሎ የሚመረት አንዳንድ አካባቢ ካለ ሳር ውጭ ለእነሱ ተብሎ የተያዘ ቦታም የላቸው። ሁለተኛ እኛም የበዛን እነሱም የበዙ ናቸው። ቦታም እየተሻማን ነው ያለ ነው። ሁለት ነገሮች ነው ያለው ያዚህ አሁን። አንዳንድ ነገሮች ደግሞ አቴንሽን ያልተሰጣቸውም ይመስለኛል። ምክንያቱም እንደ ጥቅም እናየዋለን ወይ? ምክንያቱም አሁን አንዳንድ ነገሮች እኛ በከብት ብዛት አንደኛንን እንባላለን። ወተት የለንም እዚህ ከተማ ውስጥ። ወተት ነበረ በተለይ በአሁኑ ሲዝን፣ በፋሲካ በኋላ የነበረ ሲዝን የወተት እጥረት በከፍተኛ ደረጃ ነበረ እዚህ ከተማ ላይ። አብዛኛው ደግሞ የነበሩ ጓደኞቻችንም የወጡ ናቸው ከስራ በዚህ በማነው ምክንያት በመጨናነቅ የወጡ። ሌላው ይሞክራል፣ ሌላው ይወጣል፣ ገብቶ እየወጣ ነው ያለው። ኮንስታንት ሆኖ ይዞ የሚሄደ ያለው ጥቅም ስላላገኘ ነው ቀጣይነት። ሌላውን ቢዝነሱን እየሄደ ባለበት ወቅት አንዳንዶች ግን እየወጡ ናቸው ያሉ፣ በተለይ በዚህ ዘርፍ ያሉ ሰዎች። ዋናው አልተመጣጠነም። ሁለተኛ የኛ የሀገር ገበያ ኢንካሬጅ የሚያደርግ አይደለም፣ ኮንስቲንስ የለውም። ምክንያቱም አሁን በፋሲካ ሰሞን የዛን ጊዜ የወተት እጥረት አለ ተብሎ እንደዛ ሲወራ፣ በጾም ጊዜ ደግሞ አቅፈነው ወተቱ ምን እንደምናደርገው ጨንቆን ከብት ብቻ የምትቀልቡ ነው። የምትዘጋው ነገር አይደለም፣ ህይወት ያለው ነው ይዘ የምትንቀሳቀሰው። ስለዚህ ያኛው የዛኛውን ይመልሳል ብለህ አታስብ። በአብዛኛው በወተት አካባቢ ያለው ትርፍ ብሎ የሚያስበው ጥጃውን ነው። ከወተቱ ዳይሬክት የሚያገኘው ትርፍ የለው በአብዛኛው። እንዲያውም አንዳንዴ ኔጋቲቭም ሊመጣ ይችላል። ግን ለወደፊት ተስፋ ይኖራል። አብረን ስላደግን ነው የምንሰራው። ስራውም ከባድ ነው። አብረ ካደግከው ፍቅር ያስፈልጋል እነሱ ጋር። ሁለተኛ ግን እዚህ ሀገር ያለው ግብአቶች ግን ተስፋ የሚያስቆርጡ ናቸው በአብዛኛዎቹ። አንዳንድ ቴክኖሎጂዎች በኢንተርኔት በምናምን የምናየው ያለ ነው፣ መቼ እንደሚመጡ አናቅም። እዚህ ኬንያ ጋም ሌሎች እነ ህንድም እና አውስትራሊያ አሁን ድርቅ ምናምን ምናምን ተብሏል። እኛ አዲስ ነገር መፍጠር የለብንም። የፈጠሩትን አምጥተን ኢምፕሊመንት ማድረግም አልቻልንም። እየደከመን ያለው አንዱ እሱ ነው። ምክንያቱም ይሄ በተደጋጋሚ ድርቆች አውስትራሊያ ያስቸግራት ነበር። ለዚህ መፍትሄ ፈጥረዋል እነሱ። ኮንስታንት የሆነ በዚህ ሩም በምታክል ስቴዲዮ በሚያክል ብዙ ከብቶች መቀለብ የሚችል ኮንዲሽኖች ፈርጠዋል። ሃይድሮፖኒክ የሚባል አለ። ገብት ነው የምትዘራው፣ በሰባት ቀን ነው የሚደርሰው። አንድ ኪሎ ሰባት ኪሎ ነው የሚሆነው ቅጠሉ ብቃያ ምናምን እና ወይ ውሃም አይጨርስም። አንዳንድ ዳታዎች ማያቸው ያለሁት በትንሽ ቦታ ላይ በ9x6 ካሬ ሜትር ምታ 120 ኤክር የሚሉት አንድ ኤክር ወደ 400 ካሬ ሜትር አካባቢ ነው። የዛን ያክል የሚሸፍን ቦታ ነው የሚያበላው ማለት ብዙ ነው። 1200 ኤክር ማለት ወደ 400 ሄክታር አካባቢ የሚሸፍን ያክል ነው ልታበላ የምትችለው። እነዚህ ቴክኖሎጂዎች አንዳንድ ቦታዎች እጄ ተናግሬ ያለው እነሱም ኢንትሮዲስ ለማድረግም እየሞከርኩ ነው። ባለፈው አንድ ቦታ ሄደን ነበር፣ ልማት ባንክ አካባቢ። መፍትሄ ይሆናል። ፓርት ኦፍ ዘ ሶሉሽን ለመሆን ነው የምንሞክረው ያለ ነው። ምክንያቱም ለቀጣይነት የሆነ ነገር ጥለን ብንሄድ እዚህ ሀገር ነው እንጂ አሁን እኔ እድሜ ከግማሽ ወደኋላ የሄደ ነው። ግን እነኚህ ቴክኖሎጂዎች ቢሄዱ ግን በቀጣይነት አትሊስት የምናወጣው ፎሬን ካረንሲ ብለ ወተት ቢቀርና ልጆቻችን ወተት ጠጥተው እዚህ ያለው ህብረተሰብ ለወደፊቱ
ኮምፒታቲቭ ሆነ ህፃን ፈጥረን ለወደፊት ከአለም ጋር ምን ወዳደርበት መንገድ ቢፈጠር ነው። አዎ እንደው ዶክተር ምናልባት እንደው ላማለኝ በሰማይ ወተቷን ማላይ ነገር ሆኗል ማለት ነው። አሁን የእንስሳት ሀብቱ ይያልን ካለን ሀብት ግን መጠቀም ያልቻልንባቸው ምክንያቶች እየተነሱ ነው። እንግዲህ በእንስሳት ሀብት በአፍሪካ ቀዳሚ ሆና በወተት ጥረት ምክንያት ከውጭ ለማስገባት የዶላር ጥረት አለብ ይብላ እስከመቸገር ድረስ መድረስ አልነበረባትም ሀገሪቷ። እንደው እነዚህን ችግሮች በተለይ ደግሞ በእንስሳት መኖ ጉዳይ ላይ ሊቀርፉ ይችላሉ ተብሎ የሚታሰቡ ነገሮችን በወደፊት ምንድነው መደረግ ያለበት ብለው ያስባሉ? አሁን ያነሷቸው የእጽዋት ነገሮች አሉ። አሁን የገብሱ ጉዳይ አንስተዋል። ሌሎችም ሳስፓኒያ እንደዚህ አንዳንድ ተክሎችን ተክሎ መፍትሄ አሁን እኔ ምን ያለሁት መሬት የሚይዝ አይደለም፣ በቤት ነው የሚሰራው። ሲምፕል ነው ሲምፕል ነው። እንትንም ኪሴ ውስጥ ማለ የተወሰነ ያበቀልኳቸው ቦታ ግን በቴክኖሎጂ የታገዛል። አውቶማቲክ ነው የሚሰራ፣ ይገባል፣ ይጠቃል፣ ያወጣል። ይሄ ነገር ስለዚህ ድጋፍ ነው የሚያስፈልገው። አሁን ይሄን ድጋፍ ይሄ ምን ያስፈልጋል መሰለህ? አዲስ አበባ አካባቢ ለምሳሌ ብዙ ከብት ያለው አዲስ አበባ ነው አንዱ። ብዙ ድሃ ሰው የሚጠቀምበት ሰውም ማህበረሰቡም ዝቅተኛ ማህበረሰብ ማቸም ደህና ደህና የሆነው ክራባቱ ምናምን አድርጎ ቢሮ ወይ ደግሞ ሌላ ቢዝነስ ነው እበት የሚጠርገው ድሃ ነው አብዛኛው። ልንገራቸው እንትናደረ ስራውን ወደ ቦት ጫማ ምናምን አድርገህ ገብተህ ነው የምትሰራው። ይህን እዚህ ቴሌቪዥንም እኮ አታሳዩንም። ፈረንጆቹ ሲሰሩ ሲጠርጉ አታሳዩንም እኮ እናንተ። የምታሳዩት ጥሩ ጥሩ ፊልሞችን ምናምን እንጂ እነሱ ሲደሰቱ እንጂ ሲሰሩ አናያቸውም። የስራ ባህላቸውንም አብራችሁ ብታሳዩን ጥሩ ነው። ለፍተው ጥረው ግረው ነው ሁሉም የሚያድገው። ምንም ችግር የለውም። እበት ምናምን ብትገባ ብትሰራ ችግር የለው። ወጥተህ ታጥበት ትሄዳለህ። እንደማንም ልብስ ለብሰህ መውጣት ይቻላል እኮ ከሰራ በኋላ። ስለዚህ አንደኛ የስራ ፍቅሩ እንዲኖር ያስፈልጋል። ሁለተኛ በዚህ ሴክተር ብዙ አልተጠቀምንም። ከብቶቻችን ናቸው ብዙ እንጂ እኛ አልተጠቀምንም። ወተትም አልተጠቀምንም። ስጋችንም ውድ ነው። እዚህ ለውጭም ብዙ ኤክስፖርት፣ መንግስትም የውጭ ምንዛሪ ይፈልጋል። መንግስትም አልታገዘም ማለት አገራችንን አላገዝም። መንግስት አንበል አገራችንን እኛ ራሳችን አላገዝንም። ሁላችንም ማለት አንደኛው ያው እንዳል ስላልተማርን ነው ጠቅላላችን። ምክንያቱም የሚተላለፈው ነገሮች በቀላሉ ሊገቡን አይችሉም ባለመማራችን የተነሳ ነው። ብንማር ሁሉንም ነገሮች ሊገባን ይችል ነበረ፣ በቀላሉ ወደ እድገት እንሄዳለን። ሁለተኛ ሰፋፊም አይደለም ስራችን፣ ትናንሾች ናቸው። ቁጭ ቁጭ ነው ሁሉ ጊዜ፣ ትልልቅ ነገሮች የለንም። ትልቅ ለመሆን ብለን ስናስብ ደግሞ ይሄ ሁኔታ እኛ ስታስብ ትልቅ ለመሆን ብለህ ስታስብ ደግሞ ያፉናል። አያስኬዱም። ለምሳሌ እዚህ አዲስ አበባ ብንወስድ አንዳንድ ክፍት ቦታዎች ለእንደዚህ አይነት ነገሮች ለመጠቀም በማዕከል ነው። ማዕከል ደግሞ ብዙ ገንዘብ ያለውና ምናምን ነው የሚፈቀድለት። ወረዳው ክፍለ ከተማው ተሰጥቶ ለቀላል ለቅርብ ጊዜ ለምሳሌ አሁን ወተቱን ብቻ ያዝነ እንጂ ዶሮውን ምናምን ቁላውልም እኮ ሰማይ ወጥተዋል እኮ ሁሉም ከመኖ ጋር የተያዘ ነው። ሁሉም የተያያዘው ይሄ ነው ያለው ጠቅላላው። እንዴት ነው ህብረተሰቡ የምንደርሰው በፕሮቲን በምናምን ጤና ጥበቃ ፕሮቲን ለልጆቻቸው ሁሉ ቅጥላ ምና። ስለዚህ እንደው ለመቋጨት ያህል ምን መደረግ አለበት? መደረግ ያለበት ሁለት ነገሮች ነው። አንዳንድ ኩረጃም ብለው ትራንስፎርሜሽን ብለው አዳዲስ ቴክኖሎጂዎች አምጥተን በትንሽ ቦታ ብዙ ከብት የምናበላበት መንገድ መኖር አለበት። ምክንያቱም ሁለት ሶስት ነገሮች ናቸው ያሉ እዚህ ሀገር። ቦታ ሰፊ ያለን ብቻ አይደለም። አንዳንዶቹ እየተራቆቱ ናቸው ያሉ ዜሮ ግሬዚንግ የሚፈልጉ እና ሪሃብሊቴት የምናደርጋቸው ቦታዎች አሉ። ለእንደዚህ እንደዚህ ቴክኖሎጂዎች አሉ። ቴክኖሎጂዎችን ለመጠቀም ነው ሄደን ነበር እኮ ምንድን ነው የወተት አምራች እንትኖች ኢንዱስትሪዎች ሳይሆን ወተት አርቢዎች ነን፣ የወተት አምራቾች ነን። ኢንዱስትሪው ሌላ ሴክተር ነው ያለው። ፓስተራይዘር ፕሮሰስ የሚያደርጉ ናቸው። ሄደን አንዳንድ ቦታዎች ሄደን አናግረናል። እናሱን ሜቢ ከሆነ ከተወሰነ ጊዜ ልትጠይቁ እንችላላችሁ። ካደረጉትም አደረጉት ምናምን ከልማት ባንክ ምናምን ተነጋግረናል። እዚህ አስገብተን ከቻልኩ እኔ እንዲኮረጅ ነው የምፈልገው። ለዚህ ለሁሉም እውነት ነው። አሁን ሁለት ነገሮች ያስቀምጠልናል። የመጀመሪያው ቴክኖሎጂውን ማምጣት ነው። ሌላኛው ሁለተኛው ምንድን ነው ባጭሩ? ሁለተኛው ትናንሽ ቦታዎች ያሉ እዚህ አሉ አይደል፣ ወጣ ወጣ ያሉ ቦታዎች በጊዜያዊ መስጠት። ምክንያቱም ዘላቂ አይደለም። መንግስት ኤሊቲ ሎካል ዴቨሎፕመንት ፕላን ይባላል አይደለም፣ በየወረዳው በየክፍለ ከተማው አለ። ራቅ ያለ ጊዜ የሚፈልጉ ከሆነ ከገበሬም ተከራይተው ይሁኑ ምን ይሁኑ ምኑ ቢሰሩና እዚህ አዲስ አበባ ያለው እንትን ቢያገኝ በቀላሉ አክሰስብል ቢሆን ለገበያው ለምናምን ምን ብዙ ከተመረተ እኮ ሳይወድ ይቀንሳል ዋጋ።
እውነት ነው እንግዲህ ዶክተር ብርሃነ ካሳ በዚሁ ዘርፍ ላይ ተሰማሩና የህክምና ባለሙያ ነበሩ ናቸው እዚህ ስቱዲዮአችን ድረስ መጥተው በዚሁ ጉዳይ ላይ ስለሰጡ ማብራሪያ ከለብና መሰግናለን ጉዳዩ በጥያቄ ውስጥ አድሯል በሚመለከታቸው አካላት ጋርም እንደምትሰሩ እናስባለን መልካም ቀን